ሁላችንም ወደ ዮሐንስ ወንጌል ምዕራፍ 9 ላይ እንሄዳለን። መልእክት አጭር መልእክት መንፈስ ቅዱስ በልብ ያስቀመጠው ነው ማስተላልፈው መልእክት ነው ያለኝ። በቀጥታ የምናገረው መልእክት ነው። ከቁጥር 1 እስከ 3 ያለውን አነባዋለሁ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ትመጣለች። አጭር ጸሎት እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን ስለሰጠን ስለዚህ ስለተባረከ ሰዓት። እግዚአብሔር አምላክ ሆይ አሁንም ደግሞ ይህንን እግዚአብሔር አባት ሆይ ቃልህን አንተ በልባችን ያየነው የሰማነው ብዙ ነገር አለ። አሁን እግዚአብሔር ሆይ አሁን በቃልህ ደግሞ አንተ ይህንን እግዚአብሔር ሆይ ትመሰክርልን ዘንድ እግዚአብሔር አባት ሆይ መንፈስ ቅዱስ ሆይ የቃልህን ደጆች ትከፍት ዘንድ ታስተምረንም ዘንድ ትገልጥልንም ዘንድ በኢየሱስ ስም እንለምናለን። እኛም የተከፈተ ልብ ይኖረን ዘንድ እግዚአብሔር ሆይ ትረዳን ዘንድ በኢየሱስ ስም እንለምናለን። በጌታ በኢየሱስ ክርስቶስ ያው አምላክ ስም አሜን። እሺ፣ ይሄንን ክፍል ብዙዎቻችን የምናውቀው ነው፣ ግን ዛሬ እንደ መልእክት ስለሆነ የበለጠ እግዚአብሔር የሚናገረው ነገር ስላለ ነው። አሁን ይሄንን ክፍል እንደተመለከት ነው የሚናገረውን ሁለት መሰረታዊ ሐሳቦችን ላስቀምጥ መጀመሪያ ፈልጋለሁ። በመጀመሪያ ክፍሉን እንዳየነው እንደተመለከት ነው ሰዎች ስለዚህ ሰው የሚናገሩት የሰዎች እይታ አለ። እንደገና ደግሞ ሁለተኛው እይታ ደግሞ የእግዚአብሔር እይታ ደግሞ አለ። እግዚአብሔር ደግሞ ስለዚህ ሰው ያየው የተመለከተው ነገር። የመጀመሪያውን የሰዎቹን እይታ ላሳያችሁ ሞክራለሁ። ሰውየው እንደምናየው እኛም እንደምናየው መጽሐፍ ቅዱስም እንደሚናገረን ከመወለዱ ጀምሮ ምንድነው? አይነ ስውር ነው። በመቅደስ እያመጡ በመቅደሱ ደጅ ጋር በር ጋር አምጥተው አስቀምጠውታል። አይነ ስውር ነው። አሁን እንደተመለከትነው ደግሞ ለኛ ላበሾች በጣም ኦድ አይደለም ይሄ ነገር? በጣም ይገባናል። እና ለምንድነው ሰዎች አምጥተው የሚያስቀምጡት? ይሄ ሰው ማንንም ሊረዳውም ሊደግፈውም ምን የሚለውም የሚችል ሰው አይደለም። በቃ የመጀመሪያው ነገር ምክንያቱም አይነ ስውር ነው። ሌላው እንደገና ደግሞ በብሉይ ኪዳን ህግና ስርዓት መሰረት አሁን እነዚህ ደቀ መዛሙርቶቹ እንደሚያነሱት ይሄ ሰው ችግር ያለበት ሰው ወይ ከቤተሰቡ ችግር አለ ወይም በራሱ ከመወለዱ ጀምሮ ችግር አለበት ብለው የሚያስቡ ናቸው። ስለዚህ ሰዎች ሁሉ የሚያስቡት ምንድነው? በበደልና በኃጢአት ምክንያት ይሄ ሆኖበታል። አይነ ስውር ሆኖ እንዲወለድ እንዲኖር እግዚአብሔር ምን አርጎታል እያሉ ነው። የተረገመ ሰው ነው። ስለዚህ እያመጡ ቤተሰቦቹ እንኳን ሊንከባከቡት ሊከተሉት የሚፈልጉት ሰው አይደለም። የተጣለ ነው። የተረሳ ነው። አይነ ስውር ነው። አያየም። እድሜው ምን ያህል እንደሆነ ባላቀም ግን ረጅም አመት እንደሆነ ያስታውቃል። አሁን ጌታ ኢየሱስ ክርስቶስ በመቅደሱ ምዕራፍ 8 ላይ ስንመለከት በመቅደሱ ውስጥ ከአይሁዶች ጋር በጣም አከራካሪና አጨቃጫቂ የሆነ ነገር ተነስቶ በአብርሃም ጉዳይ ማለት ነው እና ትቷቸው ሲወጣ ነው። በዛ በኩል ከመቅደሱ ወጥቶ ሲሄድ ድንገት በዛ በኩል ይሄንን ሰው ያገኘዋል። ታሪኩ የሚጀምረው ምዕራፍ 9 ላይ እንደዚህ ነው። አይነ ስውር ሆኖ የተቀመጠ ሰው እንደው እስቲ የሰዎችን እይታ ደግሜ ልጨምረው። በቤተ መቅደስ በር ስር ተቀምጦ በልመናም የሚተዳደር ነው። ዝቅ ብለን ስናነብ ደግሞ ለማኝም እንደሆነ እንመለከታለን። መተዳደሪያው መኖሪያው ሌላ ምንም ሰርቶ መኖር አይችልም። አይኑ አያይም። ስለዚህ የሚተዳደረው በልመና ነው። የሚያድረው ምናልባትም ቤተሰቦቹን በኋላ ላይ ስንመለከት ተፈልገው ነው የተገኙት።
የማልጅ ነው ተብሎ ተፈልገው የተገኙ ናቸው። ስለዚህ ይሄ ሰው እስቲ ወደ ራሳችን ህይወት እናምጣውና ቀደም እንደተመለከትነው በተራኪው ፊልም ውስጥ እንደተመለከትነው በብርድ በውርጭ ስር ዝናቡም ውርጩም ሁሉም ነገር እየተፈራረቀበት እዛ ተቀምጦ የሚውል ህይወቱን የሚያሳልፈው በዚህ ነው። ጎዳና ተዳዳሪ ነው። ማንንም የሚደግፈው የሚረዳው የለም። በህብረተሰብ ውስጥ የተወገዘ ነው። በህብረተሰብ ውስጥ በቤተሰብ ውስጥም የተወገዘ ነው። ለምን? ህጉና ስርዓቱም ስለሚናገር። ስለዚህ በአገራችን በየቤተ ክርስቲያኑ ዙሪያ ስር የሚያድሩበት የሌላቸው የሚጠጉበት የሌላቸው ችግረኞች ማት እንደዚህ አይነት ሰዎች ማት ናቸው። አሁን ቀደም እንደተመለከትነው ሜዳው ላይ ተኝተው የሚያድሩ ወደ አገር ቤት ሁሉ ጊዜ ስንሄድ የሚከብደንና የሚሰቀጥጠን ነገር ይሄ ነው። ኃይለኛ ዝናብ፣ ኃይለኛ ዶፍ ዝናብ መጥቶ እኛ ወደ ቤታችን ውስጥ ነው ሄደን ገብተን የምናድረው። በጎዳናው ላይ ግን ያሉ ሰዎች ያ ሁሉ ብርድና በማግስቱ በህይወት ይኖራሉ ማለት እስከማንችል ድረስ እዛ ሜዳ ላይ አድረው ነው የሚውሉት። አድረው ነው ሌሊቱን አድረው እዛ ተኝተው ነው ጠዋት በማለዳ እንደገና ደግሞ የሚገኙት። በህይወት መኖራቸው በራሱ ነው ያስደንቀኛል፣ ያስገርመኛል። የእግዚአብሔር ምህረትና ቸርነት ጥበቃ በረዶው፣ ዝናቡ፣ ውርጩ፣ ያ ሁሉ ጥቁር ያለ ደመና አንድ ጊዜ መጥቶ ብሔራዊ ቲያትር ጋር ዙሪያውን ግንቡ ስር ሰዎች በሙሉ ተኝተዋል። ከባድ ነው በእውነት። በዛ ቦታ ላይ እንዴት አድርጋችሁ ማለፍ እንደሚቻል አስቡት ራሳችሁ። ክርስቲያንነታችሁ የሚፈተንበት ቦታ፣ ሰዎች ሜዳ ላይ ተኝተዋል። ሁል ጊዜ ባለቤቴ ትላለች፣ በጣም ትሳቀቃለች። በዛ በኩል ስንሄድ እንደዚህ ነው የምናስበው። ይህንንም ሰው እንደዚህ ነው የምንመለከተው። እዛ ቤተ ክርስቲያን ስር ነው አምጥተው የሚያስቀምጡት፣ መቅደስ ስር ነው። እና ሰው የተረፈውን አምጥቶ የሚወረውርለት ነው። ተመጽዋች ነው ይሄ። እንግዲህ ተመልከቱ፣ ተስፋ የተቆረጠበት ሰው ነው። ማንም ዞር ብሎ የማያየው ሰው የተረፈውን እያመጣ እንዳይሞት በህይወትና በህይወት መካከል ያለ ነው። ማንም እየጣለለት የሚሄድ ሰው ነው። ይሄ የሰዎች እይታ ነው። የእግዚአብሔርን እይታ እስቲ ላሳያችሁ። እግዚአብሔርስ ምንድን ነው የሚለው? ወንድሞቼና እህቶቼ፣ እግዚአብሔር እኔና እናንተን የሚያይበትን ብናይ ምን ሊሆን እንደሚችል አላቅም። በእውነቴን ነው የምላችሁ። ዛሬ እያንዳንዳችን ራሳችን የምናይበት አመለካከት አለ፣ ሌላውንም የምናይበት አመለካከት ነው። እንደዚህ ስለሆነ እንደዚህ ነው። ካሪኩለም አለ። እኔ ብዙ ጊዜ እላለሁ ይህን ካሪኩለም፣ በቃ አይምሯችን በካሪኩለም ነው ያለው። እንደዚህ ስለሆነ እንደዚህ ነው፣ እንደዚህ ስለሆነ እንደዚህ ነው፣ እንደዚህ ስለሆነ እንደዚህ ነው። ይሄ የሰው እይታ ነው፣ የሰው ካሪኩለም ነው። የእግዚአብሔር ግን ምን አይነት ነው? ስለ አንቺ፣ ስለ አንተ፣ ስለ እኔ እግዚአብሔር የሚያየው ምንድን ነው? ስለ እነዚህ በሜዳ ላይ ተጥለው ማንም ዞር ብሎ ማያቸው ብርድና ውርጭ እየተፈራረቀባቸው የሚኖሩ ሰዎች እግዚአብሔር እነሱን የሚያየው እንዴት ነው? ቶሎ ቶሎ ልበል። በኤፌሶን 1:4 ላይ ምን ይላል? ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ይኸውላችሁ የእግዚአብሔር እይታ ኤፌሶን ምዕራፍ 2:10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አንደኛ ጴጥሮስ ምዕራፍ 2:9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ማአት ጥቅስ ባወጣና ብደረድር ሰው የሚለንና እግዚአብሔር የሚለን ሰማይና ምድር አይገጣጠምም። እግዚአብሔር ስለ አንተ፣ ስለ አንቺ፣ ስለ እኔ የሚለውና እነዚህ ጎዳና ተዳዳሪዎች ላይ ስለ እነሱ የሚናገረው አይገጣጠምም በፍጹም። ሰው የሚያየውን አይቶ የሚያየው ነገር ላይ የሚፈርደው፣ እግዚአብሔር ግን እንደ እግዚአብሔርነቱ እንደ አምላክነቱ ነው ሁሉን ነገር የሚያደርገውና የሚሰራው። ዳዊት እረኛ በነበረበት ጊዜ ወንድሞቹ እንኳን ማናቸውም ዳዊት ነገ ጠዋት ንጉሥ ይሆናል ብለው አያስቡም ነበር። የእግዚአብሔርና የሰው እይታ እንዲሁ በጥቂቱ ላሳያቸው። ዮሴፍን ባሪያ ሆኖ በግብፅ ተሸጧል። ዮሴፍ የግብፅ ጠቅላይ ሚኒስቴር ይሆናል ብሎ ያሰበም የገመተም የለም። የሰውና የእግዚአብሔር እይታ ሰማይና ምድር አይገጣጠም። ዛሬ የምናያቸው ጎዳና ተዳዳሪዎች፣ ዛሬ የምናያቸው በየመንገዱ ላይ ተኝተው የሚያድሩ ማንም የት ይደርሳሉ ብሎ የማያስባቸው፣ በእግዚአብሔር አይን ግን ያለው እይታ ምን አይነት እንደሆነ እግዚአብሔር አይኖቻችንን ይግለጥ። ለሰዎች ያለን አመለካከት ሊቀየር ይገባል። በእውነት እያልን ነው አንዳንድ ጊዜ የምንሰጠው ለድሆች። እረ እግዚአብሔር እንደሚያይ
እያየን የምናደርገው ብናደርግ እንዴት ትልቅ ነው። የዛሬ መልእክቴ ርዕሱ ምን እንደሆነ ልንገራችሁ። እግዚአብሔር የእግዚአብሔር ሥራ በእርሱ በእርሷ እንዲገለጥ እኛ መንገዱን እናመቻች ነው የሚል። የእግዚአብሔር ሥራ በእርሱ በእርሷ እንዲገለጥ እኛ መንገዱን ምን እናደርግ። ዮሐንስ ክርስቶስ ኢየሱስ ለሚመጣበትና ለሚሰራው ሥራ ምን ያደርግ ነበር? መንገዶቹን በሙሉ ያዘጋጅ ነበር። ቤተ ክርስቲያን በዚህ ዘመን ትልቁ ሥራው ምንድን ነው ብላችሁ ብትሉኝ፣ እግዚአብሔር በሰዎች ሕይወት ውስጥ ሊሰራ ያለው ሥራ አለ። ያ ሥራ እንዲገለጥና ያ ሥራ እውን እንዲሆን ቤተ ክርስቲያን ምን ታደርግ? መንገዱን በሙሉ ምን ታደርግ? ታመቻች፣ ታበጃች። በሐዋርያት ሥራ ላይ ምዕራፍ 3 ከቁጥር 1 እስከ 3 ላይም ጴጥሮስና ዮሐንስ ወደ ጸሎት ሲሄዱ ያገኙት ሰው አንካሳ ሰው፣ በእናቱ ማህፀን ጀምሮ አንካሳ የነበረው ሰው እንደዚህ ያለ ሰው ምንድነው ሰዎች ያላቸው አስተያየት? ኃጢአተኛ ስለሆነ በደለኛ ስለሆነ ይሄ ደረሰበት፣ ይሄ ሁሉ ፍዳና መከራ እየደረሰበት ያለው እንዲህ ስለሆነ ነው፣ እንደዛ ስለሆነ ይሄ የሰው እይታ ነው። ኢዮብን ምን አለው መሰላችሁ? ይሄ ኤልፋዝ የተባለው ወደ ኢዮብ ቀረበና ምን አለው? ኢዮብን በኢዮብ ምዕራፍ 4 ቁጥር 8 ላይ ኃጢአትን የሚያርሱ መከራንም የሚዘሩ ይህንን ያጭዳሉ አለው። ኃጢአትን ምን የሚያረጉ? የሚያርሱ መከራንም ምን የሚያረጉ? የሚዘሩ ይህንን ያጭዳሉ አለው። ምን እያለው ነው? በሌላ አባባል አንተ አዎ እያጨድክ ያለው ይሄን የምታየው ፍዳና መከራ ቤተሰብን ያጣኸው ኑሮህ እንደዚህ ምስቅልቅሉ የወጣው አንተ ራስህ መጀመሪያውኑ ምን አርገሃል? አርሰሃል ኃጢአትን፣ እንደገና መከራን ደግሞ ምን አርገሃል? ዘርተሃል። ስለዚህ አሁን ምን እያረከው ነው? እያጨድከው ነው፣ እያጨድከው ነው። በኃጢአትህ በበደልህ በዚህ ምክንያት ነው ይሄ ምን የሆነብህ የደረሰብህ። አቤት እግዚአብሔር እንደሚያይ አይኖቻችንን እግዚአብሔር ይክፈት። እግዚአብሔር እንደሚያይ ማየት እንድንችል እግዚአብሔር ይርዳል። ከየት የመጣ ይመስላችኋል? እንደዚህ አይነቱ እኮ ይኸውላችሁ በብሉይ ኪዳን ራቢዎች አሉ፣ እነዚህ ፈሪሳውያን አስተማሪዎች አሉ። ከየትም አላመጡት። አሁን ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ መጥተው ደቀ መዛሙርቱ የሚጠይቁት መምህር፣ ይሄ ነገር የሆነው የዚህ ሰው አይነ ስውርነት የመጣው ከእሱ ከራሱ ነው ወይንስ ከእናቱና ከአባቱ ኃጢአት የተነሳ ነው ብለው አሁን እስቲ ያስቡ። አሁን ከእናቱ ማህፀን ጀምሮ እንዲህ አንድ ህፃን ልጅ ምን ሲያደርግ ወደ ኃጢአት ነገር ውስጥ ምን ሲሆን ይመጣል? ግን ያለውን አስተምሮ ላሳያችሁ ነው። መጽሐፍ ቅዱስ በብሉይ ኪዳን የሚያስተምረው ትምህርት አለ። ከዛ ተነስተው ነው እነሱም ይሄን የሚናገሩት። ከየትም አላመጡ። የራቢኒዝም ትምህርት ነው ይሄ። ያለማቋረጥ ነው ይሄንን ነው የሚያስተምሯቸው። ለምን? አንተ ቁስላም የሆንከው ከዚህ የተነሳ ነው። አንተ አይነ ስውር የሆንከው ከዚህ የተነሳ ነው። አንተ ይሄ በሽታ የገጠመ ከዚህ የተነሳ ነው። አንተ ይሄ የሆንከው ከአያትህ ከቅድመ አያትህ ከአጎትህ ከአክስትህ የመጣ ችግር ስላለብህ ነው ይሄ የሆነው። ይሄንን ነው የተማሩት። ይሄንን ነው የሚያውቁት። ህጉም የሚለው ምንድን ነው? ይሄንን ነው። ትንሽ እያለፍኩ ላንብብ። ይሄ የሙሴ ህግ መሰረት አድርገው ነው የሚያነሷቸው። እግዚአብሔር በዘዳግም ምዕራፍ 28 ቁጥር 35 ላይ እግዚአብሔር ፈውስ በሌለው በክፉ ቁስል ጉልበትህና ጭንህን ከእግር ጫማ እስከ አናት ድረስ ይመታሃል። ዘዳግም 28:60 የፈራኸውን የግብፅ ደዌ ሁሉ እንደገና ያመጣብሃል፣ ያጣብቅህብማል። ደግሞም የህግ ባለቤት ይህ ህግ ባለበት መጽሐፍ ውስጥ ያልተጻፈውን ደዌ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ምን ያደርግብሃል? ያመጣብሃል። እነዚህ ትምህርቶች አሉ። ዘጸአት ምዕራፍ 20 ቁጥር 5 ላይ ደግሞ አትስገድላቸው፣ አታምልካቸውም፣ በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝና ትእዛዛቴን ለሚጠብቁ እስከ ሺህ ትውልድ ድረስ ምህረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። ይሄ ትምህርት ስላለን እነዚህ ሰዎች መጥተው ደቀ መዛሙርቱ ጌታ ኢየሱስ ክርስቶስን ምን የሚሉት? ኃጢአቱ የእሱ ወይም የማን ነው? የእናትና የአባቱ ነው። ስለዚህ ወርሶት ነው። እሱ ባያደርግ እናትና አባቱ ያደረሱት የበደሉት ነገር ስላለ ነው። ዛሬ ግን እኔ አንድ አዋጅ አውጃለሁ። ዛሬ ከእግዚአብሔር ቃል ተነስች ሕዝቅኤል ምዕራፍ 18 ላይ ወስዳችኋል ሁላችሁን።
ሁላችሁ እንድታወጡ ጠይቃችኋለሁ። ሁላችን ማውጣ ሰነው እንድናነበው ከቁጥር 1 እስከ 4 ያለው ሙሉ ሐሳቡ ምዕራፍ 18 የሚናገረው አሁን የምናገርበትን ሐሳብ ነው። ስለ እስራኤል ምድር አባቶች ጫርቋ የወይን ፍሬ በሉ የልጆችም ጥርሶች ጠረሱ ብላችሁ የምትመስሉት ምሳሌ ምንድነው? እኔ ሕያው ነኝና እንግዲህ ከእንግዲህ ወዲህ ይህንን ምሳሌ በእስራኤል ዘንድ አትመስሉትም ይላል ጌታ እግዚአብሔር። አሜን እስቲ በሉ ባይገባችሁ። ምንድነው የሚሉት? ይወላችሁ ምሳሌ ነው። ተምሳሌት አለ በእስራኤል በአይሁዶች መካከል የሚመስል ምሳሌ። ምንድነው የሚሉት? አባቶች ጫርቋ የወይን ፍሬ ምን አደረጉ? በሉ። ጫርቋ የሚለው ግራፕ ፍሩት ማለት ነው፣ ወይም ደግሞ መራራ የወይን ፍሬ ማለት ነው። አባቶች ግጥም አድርገው ይሄንን መራራ የሆነውን የወይን ፍሬ ወይም ግራፕ ፍሩት ምን አደረጉት? በሉት። ነገር ግን የልጆች ምን ሆነ? የልጆች ጥርስ ምን ሆነ? ተበላሸ። ማ በበላው? አባቶች በበሉት የልጆች ጥርስ ምን ሆነ? በለዘ፣ ወይም ደግሞ ምን ሆነ? ተበላሸ። ከዚህ በኋላ ይሄን ተረት ታቆማላችሁ ነው የሚላችሁ። እስቲ በሉ ከጎናችሁ፣ ከዚህ በኋላ እንደዚህ አይነት ተረት ይቆማል። ለሕዝቅኤል በትንቢት እግዚአብሔር ነው የሚናገር። በቃ በእስራኤል ከዚህ በኋላ እንዲህ አይነት ትንቢት ምን አይሰራም። እንዴ እነሱ እኮ ይሄን ከታመጡት አባቶች ከታመጡት ይሄንን እኮ የሚናገሩት የሙሴ መጽሐፍ የሚያስተምረው ትምህርት ስላለ ምንድነው የሚለው? አሁን ቅድም ከላይ ያነበብኩላችሁ ነገር ነው። አሁን ግን በነብዩ አማካኝነት እግዚአብሔር ከዚህ በኋላ ምን ይላል? እንዲህ አይነት ተረትና ምሳሌ ታቆማላችሁ ነው የሚል። እንቀጥልና እናንብበው። እኔ ሕያው ነኝና እንግዲህ ወዲህ ይህንን ምሳሌ በእስራኤል ዘንድ አትመስሉትም ይላል ጌታ እግዚአብሔር። እነሆ ነፍሳት ሁሉ የእኔ ናቸው። የአባት ነፍስ የእኔ እንደሆነች ደግሞ የልጅ ነፍስ የእኔ ናት። ኃጢአት የምትሰራ ነፍስ እርሷ ምን ትሆናለች? ትሞታለች። ሰውም ጻድቅ ቢሆን ፍርድንና ቅንን ነገር ቢያደርግ በተራራም ላይ ባይበላ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ የባልንጀራው ሚስት ባያረክስ አደፋም ወዳለባት ሴት ባይቀርብ ሰውንም ባያስጨንቅ ለባለ ዕዳም መያዣውን ቢመልስ ፈጽሞም ባያቆም ከእንጀራውም ለተራበ ቢሰጥ የተራቆተውንም በልብስ ቢያለብስ በአራጣ ባያበድር ትርፎቻም ባይወስድ እጁንም ከኃጢአት ቢመልስ በሰውና በሰው መካከል የእውነትን ፍርድ ቢፈርድ በትእዛዝም ቢሄድ እውነትንም ለማድረግ ፍርዴን ቢጠብቅ እርሱ ጻድቅ ነው፣ ፈጽሞ በሕይወት ይኖራል ይላል ጌታ እግዚአብሔር። እርሱ ቀማኛና ደም አፍሳሽ ልጅ ከዚህ ሁሉ አንዳቸውንም የሚያደርገውንም ቢወልድ እርሱ ጻድቅ አባቱ የሰራውን ሁሉ ባይሰራ በተራራም ላይ ቢበላ የባልንጀራውን ሚስት ቢያረክስ ድሃውንም ችግረኛውንም ቢያስጨንቅ ቢቀማ መያዣውንም ባይመልስ ዓይኖቹንም ወደ ጣዖታት ቢያነሳ እርኩስን ነገር ቢያደርግ በአራጣ ቢያበድር ትርፎቻም ቢወስድ በውኑ እርሱ በሕይወት ይኖራልን? በሕይወት አይኖርም። ይህን ርኩሰት ሁሉ አድርጓልና ፈጽሞ ይሞታል፣ ደሙ በላዩ ላይ ይሆናል። እነሆም ልጅ ቢወልድ እርሱም አባቱ የሰራውን ኃጢአት አይቶ ቢፈራ እንዲሁም ባይሰራ በተራራ ላይ ባይበላ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ የባልንጀራውን ሚስት ባያረክስ ሰውየውንም ባያስጨንቅ መያዣውንም ባይወስድ ባይቀማም ከእንጀራው ለተራበ ቢሰጥ ለተራቆተውም ልብስን ቢያለብስ እጁን ድሃን ከመበደል ቢመልስ አራጣን ትርፋፎችንም ባይወስድ ፍርዴንም ቢያደርግ በትእዛዜ ቢሄድ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም። ምን እያለ ነው ጌታ? የአባቶቻችሁ ኃጢአት አያወርሳችሁም እያለ ነው። የአያቶቻችሁ ኃጢአት ምን አያረጋችሁም? አያወርሳችሁም። አያቶቻችሁ እነሱ እያንዳንዱ ለሰራው ምን ያገኛሉ የሚለው ፍርዱን ይቀበላል። እያንዳንዱ ባልሰራኸው ምን አትልም አትፈረድም እያለ የሚገርም ነው። በሰራው እያንዳንዱ በሰራው ምንድን ነው የሚለው? በሰራው ነገር ነው። አባቱ እንደዛ አይነት ግፍና መጥፎ ነገርን አድርጎ
አሁን ግን ልጁ ያ ያባቱ መንገድ ባይከተልና ቢሄድ በፍጹም አይሞትም በህይወት ይኖራል ነው የሚለው እግዚአብሔር። ወንድሞቼ እና እህቶቼ ምን ይሆን ያስጨነቀን ያለው? ምን ይሆን ነው ምን ይያልን ይሆን እኛስ ደሞ ጣቶቻችን ሰዎች ለየቀሰረን እንዲ ስለሆነ እኮ ነው ይሄ ሆነበት እንደዛ ስለሆነች እኮ ነው ይሆነባት እንደዚ ስለሆነ እኮ ነው ያ ይሆነበት ጎዳና ተዳዳሪ ሆኖ የቀረው አብዶ የቀረው በሜዳ ላይ ቤትም የሚያድረው ምን ስለሆነ ነው እንደዛ ስለሆነ ነው እንደዚ ስለሆነ ነው ተጽኖ ያደርግም ይያልኩኝ አይደል ነገር ግን ከእግዚአብሔር ቃል አይበልጥ ከእግዚአብሔር ቃል ይበልጣል ማናቸውም የምንላቸው ነገሮች ከእግዚአብሔር ቃል አይበልጥ የእግዚአብሔር ቃል ያለው እርሱ እውነት ነው አይደል በሙሴም እኮ የእግዚአብሔር ቃል ነበር የተናገረው አሁን ደግሞ የእግዚአብሔር ቃል ሌላ አዲስ ምዕራፍን እየከፈተ ነው ስለ ወደ ጌታ ለመልሳችሁ ወደዛው ወደ ምዕራፍ 9 ላይ ለመልሳችሁና ሐሳቤን ልጠቅልል ጌታ የመለሰው መልስ ጋር ልምጣ ሌላውን ሁሉ ልተውን ጌታ የመለሰው መልስ ምንድነው ያለው ጌታ ያለው ይሄ በአይነ ስውርነት በዚህ ሰው ላይ የሆነው በርሱ ወይስ በማን በወላጆቹ ምክንያት ነው ብለው አሉት ጌታ አንድ ነገር አደረገ አፈረሰው በሙሉ ምን አደረገው በማንም አይደለም በአባትም በእናትም አይደለም በልጁም አይደለም በምንም አይደለም በምንድን ነው አለ ለምንድን ነው አለ የእግዚአብሔር ሥራ በእርሱ ምን ይሁን ዘንድ ይገለጽ ዘንድ ይሄ ሆኗል አቤት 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 ይሄን ነው መላችሁ ይወላችሁ ዛሬ መልእክት ይሄ ነው ምን ይሆን እኛ ዛሬ ያለፍናችሁ ያሉ ነገሮች ወንድሞች እግዚአብሔር በእኛ ህይወት ውስጥ ክብሩን ሥራውን ለመግለጽ እኛን በምን አይነት ሁኔታ ውስጥ ይሆን ያሳለፈን ያለን ዛሬ በዚህ ጉባኤ ውስጥ በምን አይነት ሁኔታ ያለፍን ያለን እንኖር ይሆን ሰው ግን ጣቱን የሚጠቋቆምብን ሰው ግን ለፍርድ በእኛ ላይ የተነሳበት ነገር ምን ይሆን እግዚአብሔር ግን ምን ይላል ለምን ነው አለ አዎ እስራኤል ልገልጥበት ነው ይሄ ሆነው አይነ ስውር እግዚአብሔር እንደዚህ አርጎ ይፈጥራል አይገርምም እግዚአብሔር ከመናቱ ማጸን ጀምሮ አይነ ስውር እንዲሆን አርጎታል ይሄን ነው እኮ ምላችሁ ሰው ይሄንን ሰው ሲያየው ያላለው ነገር የለም ያላወረደበት ነገር የለም ነገር ግን እግዚአብሔር ለምን ነው አለ ሲያሳፍራቸው ምን አለ ክብሬን ስራዬን ምን ላረግበት ነው አይነ ስውር ሰውየው ለምን ፈጠርከኝ ብሏል ይሄኔ ብዙ ብሏል ምን ነው ነው ብዙዎቻችንም የምንለው ነው እግዚአብሔር ሆይ ለምን አጭር አርገ ፈጠርከኝ እግዚአብሔር ሆይ ለምን ቆርጫጫ ጸጉር ሰጠኝ እግዚአብሔር ሆይ ለምን ደፍጣጣ አፍንጫ ሰጠኝ እግዚአብሔር ሆይ ለምን ቦርጫማ አደረከኝ እግዚአብሔር ሆይ ለምን እንደዛ አደረከኝ ለምን አንካሳ አደረከኝ ለምን ቆራጣ አደረከኝ ያማንለው ነገር የለም ግን እግዚአብሔር የሚለውን ልገራችሁ ባንተ ቆራጣነት ባንተ አጭርነት ባንተ ቆርጫጫነት እግዚአብሔር ሥራውን ሊገልጥ አያችሁ እግዚአብሔር እይታ ለምን በዚህ ሁሉ በሽታ ውስጥ ያሰቃየህ ታሳልፈኛለህ እግዚአብሔር ሆይ ኢዮብ ቢል ከኢዮብ አንበልጥም ያልደረሰበት ነገር የለም ግን ኢዮብም ገባው በመጨረሻ የእግዚአብሔር ምን ሊገለጥ ነው በኢዮብ ህይወት ውስጥ አያችሁ ለምን ጎዳና ተዳዳሪ ሆኜ ተወለድኩ ለረድኤት ልጆች ደግሞ መልእክት ለምን እናት አባት አጥቼ ተወለድኩኝ ለምን ማንም የማያየኝ ከህብረተሰብ ውስጥ የተጣለ ሰው ሆኜ ተፈጠርኩኝ ኦ እግዚአብሔር እንዲህ አይደለም የሚያየው የእግዚአብሔር መልእክት ይህ አይደለም አዎ በዚህ ውስጥ አልፋለህ ግን የእግዚአብሔር ሥራ ባንተና በትውልድ ውስጥ ሊገለጽ ስለሆነ በዚህ እንድታልፍ እግዚአብሔር ይሄን አድርጎታል ለምን አባቴ ሆይ እያልን የምንጮህበት ማአት ነገር ነው ያለ ሜዳ ላይ ተኝተው ዝናብ እየወረደባቸው ብርድ እየወረደባቸው ያልተፈራረቀባቸው ነገር የለም ነገር ግን ወንድሞቼና እህቶች አሁን ከእግዚአብሔር ሥራ ጋር እንተባበርኛ ዛሬ ከኛ ከቤተ ክርስቲያን የሚጠበቀው ይኸውላችሁ እግዚአብሔር አፍ የሚያስይዝበት ቀን ይመጣል እነዚህን ልጆች ለምን እንዳመጣ እግዚአብሔር ያውቃል ለምን በእንደዚህ ተወልደው እንዲያድጉ እንደፈለገ እግዚአብሔር ያውቃል ነገር ግን እኛ ዛሬ እናመቻች መንገዱን የዛን ጊዜ እንዳናፈር ማለት ነው ዛሬ በምንም ነገር ላይ ከእግዚአብሔር ሐሳብ ጋር ተባብረን እንቁም እጆቻችንን እንዘርጋ እናመቻች
የእግዚአብሔር ክብር የሚገለጥባቸው ይሄን ያያየን ቆኖ ነው። አሁን ሐሴት አረግ ነበር ለምን ብላችሁ ብትሉኝ የእግዚአብሔር ክብር በእነዚህ ህይወት ላይ በእግዚአብሔር ስራ እየተገለጠኩ አያችሁ። እኛ ጥህ ይያልን የጣልና ሳንቲም ነገር ግን ምንን ያመቻቸች ነው ለእግዚአብሔር ስራ መገለጫ ሁኔታ ያመቻቸች። እዚህ ይሄ ምራፍ 9 ላይ የምናገኘው ሰው ልጅ ሰዎች ሁሉ አውቀው ቢሆን ኖሮ አይኑ በርቶለት ገና ሌላ ብዙ ተአምር እግዚአብሔር በሱ ህይወት ውስጥ እንደሚያደርግ የዛሬ 20 እና 30 አመት አውቀው ቢሆን ኖሮ ሰዎች ሁሉ ምን ሊያረጉ እንደሚችሉ ታውቃላችሁ? እናንተ ንጉስ እንደምትሆኑ ነገር ዛሬ ሰው ሁሉ ቢያቅ ከ15 አመት በኋላ እናንተ አገሩን ሁሉ የምታንቀጠቅጡ ነገስታቶች እንደሆናችሁ ቢታወቅ ደግሞ ምናችሁ እኮ እንደ እግዚአብሔር ቃል እንደው ስለማንቀበለው እንጂ ቢታወቅ ምን ሊል የሚያጅባችሁ ሰው ማለት ነበር፣ የሚንከባከባችሁ ሰው ማለት ነበር። ነገር ግን ሰው ዛሬ የሚያየውን ነው የሚናገረው፣ እግዚአብሔር ግን የዘላለሙን ነው የሚናገረው። ለዚህ ነው ይውላችሁ እጆቻችን መዘርጋት ያለበት። ዛሬ እስቲ በመንፈስና በእምነት ተረድተን እነዚህ ልጆች እግዚአብሔር ለትልቅ ነገር ነው የመረጣቸው። ምኑን ሊገልጥባቸው? ክብሩን፣ ታላቅነቱን ሊገልጥባቸው። ዛሬ ግን እኛ እንደ ክርስቲያኖች እንደሚያምኑ ሰዎች እንደማያምኑ ሰዎች ዝም ብለን በአይናችን እያልን አይደለም ገንዘብ ዛሬ የምንጥለው። ዛሬ እግዚአብሔር ለትልቅ ነገር እንደመረጣቸው በእምነት ለእግዚአብሔር ስራ ላይ እየተባበርን ነው መንገድ የምናመቻቸው። ዛሬ የምናስቀምጠን የምንሰጠው ስጦታ ሁሉ የምንሰጠው በዚህ መንፈስ ሆነ እንድንሰጥ ነው እግዚአብሔር የሚናገረው። የሰጠኝ መልእክት እግዚአብሔር ይሄ ነው። አሁን አስተሳሰብ ለውጥ መምጣት አለበት። ዛሬ አይን እንደሚያይ ሳይሆን የእግዚአብሔር መንፈስ እንደገለጠልን እንደበራልን ይሄ የምን አለ ስለ ሐዋርያው መጥምቁ ዮሐንስ ስለ ኢየሱስ ክርስቶስ ሲናገር ምን አለ? የእግዚአብሔር በግ አይደለ? ኃጢአትን የሚያስወግድ የእግዚአብሔር በግ ብሎ ጠቆማቸው። አሳይ መንፈስ ቅዱስ ምን ያለለት ጊዜ በመንፈስ ቅዱስ በነበረበት ጊዜ ይሄንን አለ። ነገር ግን በስጋ በነበረበት ጊዜ ግን እስር ቤት ውስጥ ተጥሎ ማን ነው የሚመጣው መሲሁ ማን ነው ብሎ ጥያቄ አቀረበ አይደለ? የሚገርም ነገር አይደለ? ይኸውላችሁ ዛሬ ልንገራችሁ፣ በእምነት ሆነን በመንፈስ ሆነን እግዚአብሔር እንደሚያይ ሆነን ዛሬ የምንሰጠውን ሁሉ እንሰጣለን። ዛሬ ለእግዚአብሔር ስራ ላይ እንተባበራለን፣ እናመቻቻለን ሁኔታዎች። እነዚህ ልጆች ሊበርዳቸው አይገባም። እነዚህ ልጆች ሊጠማቸው አይገባም። እንደዚህ የፈራረሰ ቤት ውስጥ መኖር አይገባቸው። የእግዚአብሔር ክብር የሚገለጥባቸው የእግዚአብሔር ስራ የሚገለጥባቸው ናቸው። ስለዚህ በዚህ መንፈስ ይኸውላችሁ እንዳናፍር እንዳና ጊዜው ሩቅ አይደለም። እግዚአብሔር ይኸውላችሁ እድሜያቸው ደረሰ፣ እግዚአብሔር ለስራ የሚፈልግባቸው ጊዜ እየቀረበ መጣ። ስለዚህ ፈጥነን ቤቱ ይሰራ፣ የሚያስፈልጋቸው ክፍሎች ይመቻቹ፣ የሚያስፈልገው ነገር ሁሉ እኛ ፈጥነን ምን እናድርግ እናመቻች። እነዚህ እግዚአብሔር ሰዎች ናቸው። እነዚህ ለእግዚአብሔር ክብር የተጠሩ መንገድ ላይ ተለቅመው መጥተዋል። ነገር ግን እግዚአብሔር ይኸውላችሁ በክብር እንዲያድጉ ፈልጓል። እግዚአብሔር በክብር እንዲያድጉ ፈልጉ። ስለዚህ እንነሳለን፣ ሁላችን እንቆማለን። ቤተ ክርስቲያን በዚህ ዘመን ልትሰራ የሚገባትን ስራ እንሰራለን፣ እናመቻቻለን።